ጤና ይስጥልኝ ቤተልሔም እባላለሁኝ የልሔም የስነ ምግብ ማማከር አገልግሎት የስነ ምግብ ባለሙያ ነኝ። ዛሬ ከክብደት ጋር በተገናኘ አንዳንድ መረጃዎችን እንሰጣቸዋለን። ብዙ ሰዎች ክብደታችንን መቀነስ ወይም መጨመር እንፈልጋለን ይላሉ። እንግዲህ ዛሬ የምናወራው ከመቀነሱ ጋር በተገናኘ ነው። በተለይ ደግሞ መቀነስን ስናስብ ለምንድነው ክብደታችንን መቀነስ ያለብን? ስንቀነስ ምን አይነት ጥቅሞች እናገኛለን የሚለውን ነው። ሁልጊዜ እንግዲህ እንደምንለው ክብደታችንን ለመቀነስ መጀመሪያ ጤናማ ነው መሆን ያለብን እንጂ ጤናችንን ለመጠበቅ አይደለም ክብደታችንን መቀነስ ያለብን። ክብደታችንን ለመቀነስ ሰውነታችን ወይም ሆርሞኖቻችን የመሳሰሉት ነገሮች በአግባቡ መስራት መቻል ስላለባቸው መጀመሪያ ጤናን ማስቀደም አለብን። ከዛ የክብደት ሂደቱ በራሱ እየወረደ የሚመጣ ይሆናል ማለት ነው። እንግዲህ ከዚህ ጋር በተገናኘ የብዙ ሰው ችግር ምንድነው? ክብደታቸውን ለመቀነስ ሁሉም ሰው የተለያየ አይነት ዳይቶች በፈለጉት ሰዓት እና በፈለጉት ሂደት ይጀምራሉ። እንደዚህ አይነት ተግባራቶች ሁለት ጉዳቶችን ያመጣሉ። አንደኛ ሰውነታችን ላልተጠበቀ የጤና እክል እንዲጋለጥ ያደርጋል። ሁለተኛ ደግሞ ሂደቱን ስለሚለምደው በዋነኝነት በተስተካከለ ሁኔታ ክብደት የመቀነስ ሂደትን እንተግብር ብለን ስናስብ ደግሞ በፈለግነው ሂደት ክብደታችን እንዳይቀንስ ይሆናል ማለት ነው። ክብደታችንን ስንቀንስ የንጥረ ነገሮች እጥረት እንደፈለግነው ለውጥ እንዳናሳይ ያደርገናል። ስለዚህ ያለብንን የንጥረ ነገር እጥረቶችን ካየን በኋላ እነዛን እንድንወስድ ይሆንና ከዛ በኋላ የፈለግነውን አይነት የክብደት ለውጥ እናያለን ማለት ነው። ከዚህ ውጪ ግን የስነ ልቦና እረፍት ወይም የተስተካከለ የስነ ልቦና አቋም ለክብደት መቀነስ ሂደታችን በጣም ወሳኝነት እንዳለው ሁል ጊዜ መዘንጋት የለብንም ማለት ነው። ስለዚህ የምትጨናነቁ ግለሰቦች እንዲሁም የክብደት መቀነስ ሂደት ላይ ካላችሁ ይሄ በጣም ለውጡን ሊገታባችሁ ስለሚችል በተቻላችሁ አቅም ሪላክስ ለማድረግ ለመዝናናት ሰውነታችሁን ለማሳረፍ አእምሯችሁን ለማሳረፍ ብትሞክሩ የተሻለ ለውጥ ይኖረዋል ማለት ነው። ብዙ ጊዜ ዳይት የምታደርጉ ሰዎች በዚህ ምክንያት ነው ክብደታችሁ እንዳይቀንስ እየሆነ ያለው። ስለዚህ ይህንን ነገር ከባለሙያ ጋር ሆናችሁ ማውራትና ማስተካከል ይኖርባችኋል ማለት ነው። ከዛ ውጪ ደግሞ በጣም ለተለያዩ የንጥረ ነገር እጥረቶች ልንጋለጥ እንችላለን። ስለዚህ በጤና ባለሙያም እንዲሁም የስነ ምግብ ባለሙያ በመከተል የጤና ሂደታችሁን ማየት መቻል ይኖርባቸዋል። ከዚህ ጋር በተገናኘ እኛ ስለምንሰጣቸው አገልግሎቶች ትንሽ ላብራራላችሁና በዛ መሰረት ማግኘት ያለባችሁን አገልግሎቶች እንድታገኙ እናደርጋለን ማለት ነው። እንግዲህ ክብደት የመቀነስ ሂደት ወይም የመጨመር ሂደት መጀመሪያ የባለሙያ ድጋፍ እንደሚያስፈልገው ሁላችንም የምናውቀው ነገር ነው። ስለዚህ መጀመሪያ እኛ ጋር ስትመጡ የጤና ምርመራ እንድታከናውኑ እና ያላችሁበትን ሁኔታ እንድናውቅ ይሆናል። በዛ መሰረት ከጤናችሁም ጋር በተገናኘ ከክብደታችሁም ጋር በተገናኘ የሚያስፈልጓችሁን የንጥረ ነገር አይነቶች፣ ምርመራዎች የመሳሰሉትን አንድ ላይ በማካተት በተፈለገው ሁኔታ ክብደታችሁን እንድትቀንሱ ጤናችሁን እንድታስተካክሉ ለማድረግ ጥረት እናደርጋለን ማለት ነው። በአካል መታችሁ ለማውራት ወይም ደግሞ ባለሙያ ለማግኘት የምትፈልጉ ቦራ ኪድስ ሞል ሁለተኛ ፎቅ ላይ 213 መታችሁ ማግኘት የምትችሉ መሆኑን በዚሁ እንገልጻለን።